በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ከረማችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። የእናታችን ንጽሕን የቅድስት ድንግል ማርያም አማላጅነት እንዲሁም የጻድቃን የሰማዕታት ተራዳኢነት ጸሎታቸው ምልጃቸው ከሁላችን ጋር ይሁን። እንግዲህ ውድ የተዋህዶ ልጆች በዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ ይህ የልጅ መሌ የተዋህዶ ዩቲዩብ ቻናል ነው። ሰብስክራይብ በማድረግ እንዲሁም ደግሞ ከጎን ያለውን የደውል ምልክት መጫናችሁን እንዳትዘነጉ። ምክንያቱም ቪዲዮ በምለቅበት ሰዓት እንዲደርሳችሁ ሁልጊዜም የደውል ምልክቷን ተጫኑ። ስለ መልካምነታችሁ ደግሞ ላይክ፣ ኮሜንት፣ ሼር ማድረጉ እንዳትዘነጉ እያልኩን እንግዲህ ለዛሬ በክፍል ሁለት ይዤላችሁ የቀረብኩት በባለፈው ክፍል ላይ ስለ ግብረ ሰዶም ወይም ሆሞሴክሹዋል በኢትዮጵያ ላይ እየተስፋፋ ያለ ነገር ነው። ስለዚህ ስለ ሆሞሴክሹዋል ወይም ስለ ግብረ ሰዶማዊነት በመጀመሪያው በክፍል አንድ ላይ ግብረ ሰዶም ማለት ምን ማለት ነው፣ ሆሞሴክሹዋል ማለት ምን ማለት ነው የሚለውን ነገር ለማየት ሞክረናል። መልካም እንግዲህ ዛሬ በክፍሉ ላይ ስለዚሁ ስለ ግብረ ሰዶማዊነት የተለያዩ ችግሮች እና ስለ ምዕራባውያኑ ስለዚህ ነገር ምን እንደሚሉ እንመለከታለን ማለት ነው። በድጋሚ መልካም ጊዜ መልካም ቆይታ ይሆንላችሁ። እንግዲህ የግብረ ሰዶማዊነት ችግር የምዕራባውያንና የሰለጠኑት ሀገር ችግር ብቻ እንደሆነ መቁጠር ህብረተሰቡን ለአስከፊ ጉዳት እንደዳረገው የጥናቱ ሪፖርት ይጠቁማል። ይህ አይነቱ አዝማሚያ መዘናጋት በመፍጠር ወላጆችን ስለ ልጆቻቸው አዋዋል፣ የባህሪ ለውጥና አለባበስ እንዳያስተውሉ ወቅታዊ እርምጃዎችን እንዳይወስዱ ያደረገ ሲሆን ልጆችም እጅግ ለከፋ ጉዳት እያጋለጠ ነው። ትናንት በሩቁ ስንሰማው የነበረው ግብረ ሰዶማዊነት ዛሬ የእያንዳንዳችንም ቤት የሚያንኳኳ የሁላችንም ስጋት ሆኗል። ከጥቂት ዓመታት በፊት በሴፍ ችልድረን ካናዳ በብራይት ፎልድ ችልድረን ቮልተርስ አሶሲሽን ትብብር የተካሄደ ጥናት እንዳመለከተው በከተማችን አዲስ አበባ ከሚፈጸሙ የአስገድዶ መድፈር ወንጀሎች መካከል 22 በመቶ የሚደርሱ የተፈጸሙት በወንዶች ላይ ነው። እነዚህ ወንዶች የተደፈሩትም በተመሳሳይ ጾታ ባላቸው ሰዎች ነው። ጥቃቱ ከተፈጸመባቸው አብዛኛዎቹም እድሜያቸው ከ14 ዓመት በታች የሆኑ ህጻናት ናቸው። ከጥቃቱ ፈጻሚዎች መካከል 43.7 በመቶ ያህሉ የጥቃቱ ሰለባዎች የቅርብ ሰዎች እንደሆኑ ጥናቱ አመላክቷል። በሀገሪቱ የግብረ ሰዶማዊነት ተግባር እጅግ መስፋፋቱን አመላካች ከሆኑት ተግባራት መካከል ግብረ ሰዶማዊኑ ሬምቦ የተባለ ማህበር በግልጽ አቋቁመው አባላት ለመመልመልና ድርጊቱን ለማስፋፋት እየተንቀሳቀሱ መሆኑን ዶክተር ስዩም ተናግረዋል። ድርጊቱ በሀገሪቱ እንዲበራከትና እንዲስፋፋ ካደረጉ ምክንያቶች መካከል በሴክስ ቱሪዝም አማካኝነት ወደ ሀገራችን የሚገቡ የውጭ ዜጎች፣ ከኢትዮጵያ ውጭ ኖረው የሚመጡ ኢትዮጵያውያን፣ ወደ ተለያየ ሀገራት ለንግድ ለሌሎች ስራዎች የሚንቀሳቀሱ ሰዎች እና የልቆሲ ፊልሞች መበራከት እንደሆኑ ጠቁሟል። አሁን በሀገር ውስጥ ባለው የሴት ግብረ ሰዶማውያን ሴት ለሴት ግንኙነት የሚፈጽሙ በቁጥር አነስተኛ መሆናቸውን የገለጹት ዶክተር ስዩም የወንድ ግብረ ሰዶማውያን ቁጥር ግን ከጊዜ ወደ ጊዜ እየጨመረ ነው ብለዋል። በሆነ አጋጣሚ ወይም በመደፈር ወደ ግብረ ሰዶማዊነት ህይወት የሚገቡ ወጣቶች ወይም ህጻናት ድርጊቱን እንዲያቆሙና ከችግራቸው እንዳይላቀቁ ግብረ ሰዶማውያኑ ያስፈራሯቸዋል። አንድ ጊዜ በፊንጢጣ ግንኙነት ማድረግ ከጀመር ፊንጢጣ ውስጥ የሚፈጠር እጭ ይኖራል። እጩ ደግሞ በየጊዜው ስፐርም ማግኘት ይኖርበታል። ያለዚያ አንጀትን ይቦድሰውና ለከባድ የጤና ችግር ትጋለጣለህ እያሉ በእንደዚህ አይነት ዋዛ ፈዛዛ ምክንያቶች ለችግር ይጋለጣሉ። በዚህም ምክንያት አንድ ጊዜ ችግሩ ሰለባ የሆኑ ሰዎች ከድርጊቱ ለመላቀቅና ወደ ትክክለኛ ህይወት ለመመለስ አይፈልጉም። ይህ አባባል ነው እንግዲህ
ፈጽሞ ከእውነት የራቀና ግብረ ሰዶማውያኑ የአባልነት ቁጥራቸውን ለማበራከት የሚጠቀሙበት ዋነኛ ዘዴ ነው ብለዋል። ህብረተሰቡ ይህንን እጅግ አደገኛ በሆነ ፍጥነት እየተስፋፋ ያለውን የግብረ ሰዶማዊነት ተግባር ለመግታት ከፍተኛ ንቅናቄ ማድረግ እንደሚገባውና እያንዳንዱ ሰው በቤቱ ውስጥ በልጆቹ ላይ የሚታዩ ለውጦችን ትኩረት ሰጥቶ በመከታተል ልጆቹ ወደማይመለሱበት ጥፋት ውስጥ ከመግባታቸው በፊት ሊታደጋቸው ይገባል ሲሉ ዶክተር ስዩም ተናግረዋል። ግብረ ሰዶማውያኑ በከተማዋ የተለያዩ ቦታዎች የራሳቸው መገናኛ ሆቴሎች፣ መቀጣጠሪያ ካፌዎችና ተመሳሳይ ጾታ ወሲብ መፈጸሚያዎች መዝናኛ ማሳጅ ቤቶች እንዳላቸው ለማወቅ ተችሏል። ከተመሳሳይ ጾታ ጋር ወሲብ በመፈጸም ስራ የሚተዳደሩ ግብረ ሰዶማውያን ቆሚታዎች ነው የሚባሉት በአብዛኛው በቦሌ አካባቢ የሚገኙ ሲሆን በተለይ ደግሞ ፍሬንድሺፕ ህንፃ፣ ቦሌ ድልድይ አጠገብና ቦሌ ሸዋ ዳቦ አካባቢ ይገኛሉ። ፒያሳ የሚገኙ ጥንታዊ ሆቴሎችና ረዘም ያለ እድሜን ያስቆጠሩ አንድ ካፌም የግብረ ሰዶማውያን መገናኛ፣ መቀጣጠሪያ፣ መተዋወቂያ ስፍራዎች እንደሆኑ ተጠቁመዋል። ከጥናቱ ለመረዳት እንደተቻለው ግብረ ሰዶማውያኑ አብዛኛው ጊዜ ከተለመዱት የወንዶች አለባበስ ስታይል ለየት ያሉና በቀላሉ አይን የሚስቡ ነገሮችን ማዘውተር ይወዳሉ። አብዛኞቹ በግራ ጆሯቸው ላይ ሎት ያደርጋሉ። ጠበብ ያሉ ታይት ሱሪዎችን፣ ሰውነት በተለይም ደረትን፣ ክንድን የሚያጋልጡ ልብሶችን መልበስና ሱሪያቸውን ዝቅ በማድረግ ፓንታቸውን እያሳዩ መሄድም ያዘወትራሉ። ቅንድባቸውን ለመቀንደብ፣ ጥፍራቸውን ለመሞረድ፣ የእግር ተረከዞቻቸውን ለመሰራት አብዛኛዎቹ ግብረ ሰዶማውያን የሴቶችን ውበት ሳሎን ያጣብባሉ። ብዙውን ጊዜም ነጣ ያሉ ድፍን ነጭ ካልሲዎችን በክፍት ጫማ ማድረግን ያዘወትራሉ። ሁልጊዜም ንጹህ መልካም ጠረን እንዲኖራቸው ይተጋሉ። በአዲስ አበባ የሚገኙ በርካታ ፔንሲዮኖች ለግብረ ሰዶማውያን አገልግሎት በመስጠት ተግባር ላይ እንደሚሳተፉም ለማወቅ ተችሏል። ለግብረ ሰዶማዊነት በአብዛኛው ተጋላጭ የሚሆኑት በወላጆቻቸው የተረሱ ህጻናት፣ ከአንድ ወላጅ ጋር የሚኖሩ የጎዳና ተዳዳሪዎች፣ ስደተኞች፣ የአእምሮ ውስንነት ያለባቸው ሰዎች፣ የአካል ጉዳተኞች፣ በህፃናት ማሳደጊያ ውስጥ፣ በማረሚያ ቤት ውስጥ ያሉ ሰዎች መሆናቸው ጥናቱ ጠቁሟል። የግብረ ሰዶማዊነት ችግር ለኤችአይቪ ኤድስ፣ ለወሲባዊ ግንኙነት ፍላጎት ለማጣት፣ ራስን ለመጥላት፣ ከሰዎች ለመገለልና ለብቸኝነት፣ ለጭንቀትና ፍርሃት እንዲሁም ከ14 በላይ የሚሆኑ የጤና ችግሮች እንደሚያጋልጥ ተገልጿል። ይህ ወቅታዊ ጥሪ ለወላጆች፣ ለመንግስት፣ ለህብረተሰቡ እንዲሁም ጉዳዩ ለሚመለከታቸው አካላት ሁሉ የቀረበ ሲሆን ጉዳዩ አፋጣኝ የመፍትሄ እርምጃ ካላገኘ እጅግ አደገኛ ለሆነ ለማህበረሰባዊ ቀውስ ያዳርጋል። ግብረ ሰዶማውያን ህይወታቸው ምን እንደሚመስል በእውነተኛ ታሪካቸው በተጻፈው መጽሐፍ አማካኝነት ስለ ግብረ ሰዶማዊነት ሲናገር እንዲህ ነው የሚለው። ግብረ ሰዶማዊነት እንደ ማግኔት ነው፣ አንድ ጊዜ ስቦ ካጣበቀ የማይለቅ ነው ብሎ ተገልጸዋል። በግብረ ሰዶማዊነት ያገኘውና ያተረፈው ቢኖር የስነ ልቦና ቀውስ፣ የህሊና ወቀሳ፣ በራስ የመተማመን ስሜት የማጣት፣ የፊንጢጣ እንዲሁም የኤችአይቪኤስ ለተለያየ በሽታ የመጋለጥ፣ ወደ ተቃራኒ ጾታ ከመቅረብ አለመቻል፣ እነዚህን ሌሎች የመሳሰሉ ቀውሶችን ለራሳቸው ገንዘብ እያደረጉ እንደሆነ ነው የሚገልጹት። እሺ ለመሆኑ መፍትሄው ምንድን ነው ትላላችሁ? ብዙ ጊዜ ስለዚህ ቅጥ አምባሩ ለጠፋ ጉዳይ ስለ መፍትሄው ከብዙ ሰዎች ጋር ስናወራ እንደ መፍትሄ የሚያቀርቡት ምንም ነገር የለም። እንደውም ይባስ ብለው እስኪ ዝንበል በማለት መረጃ እንዳይሰማ ስለ ሰዶማውያን እንዳንናገር ይሞግቱናል። አሁን ዝም በማለት የምንወዳቸውን ማጣት የለብንም። እባካችሁ በዝምታ ሰበብ ለሰዶማውያን እድል አንፍጠር። ስለ ሁኔታው በደንብ በመረዳት አካባቢያችንን በማጤን ከሰዶማውያን አለባበስ መዋያዎች መራቅ፣ ራሳችን በመረጃ በማደራጀት መንግስት እያስተዋለበት ያለውን ዝምታ እንዲያነሳ ተጽዕኖ እንፍጠር። እምነቶች ለተከታዮቻቸው እውነታውን ማሳወቅ፣ በሰዶማዊነት ላሉት ፍቅር እንክብካቤን በመስጠት በፍቅር መማረክ የሚያግባባ ይመስለኛል። የጠፉትን ለመመለስ ከሚደረገው ጥረት በላይ ሊጠፉ የተዘጋጁትን
ህፃናትን ልንታደጋቸው ይገባል። መልካም እንግዲህ ውድ የተዋህዶ ልጆች በክፍል ሁለት ይህንን ይመስላል። እንግዲህ ስለዚህ ስለ ክፉ ሴራ፣ ስለዚህ ስለ ግብረ ሰዶማዊነት በእውነት ሰይጣን ሀገራችንን እየተፈታተነ ነው። ከምዕራባውያኑ መጥቶ እንዲሁ እንደዚህ እንደ ኮሮና ቫይረስ ሀገራችንንም ያው ጎን ለጎን መንግስትም ህብረተሰቡ ምንም ትኩረት ያልሰጠው እንደዚህ እየወረረ ያለ ነገር ነው። እንግዲህ ሁላችንም ስርን ወይም አረምን ከስሩ እንደሚሉ አባቶች ከእንጭጩ ማድረቅ አለብን። እንግዲህ ውድ የተዋህዶ ልጆች በክፍል አንድና በክፍል ሁለት ይህንን ይመስላል። እንግዲህ በክፍል ሶስት ላይ ደግሞ እኔ ይህንን እስካሁን ያቀረብኩላችሁ በክፍል አንድና በክፍል ሁለት ካገኘሁት ምንባብ ጽሑፍ ነበረ። እንግዲህ በክፍል ሶስት ላይ ደግሞ እነዚህ ግብረ ሰዶማውያኑ የተለያዩ ማህበሮች አሏቸው። እኔ እንደ ራሴ ያገኘኋቸው መረጃዎች ምንድን ናቸው? በፌስቡክ ላይም የራሳቸው እንትን አላቸው፣ ኮሚኒቲ አላቸው፣ ግሩፕ አላቸው። በዩቲዩብ ላይም ራሳቸውን ሁሉ በይፋ ያደረጉ አሉ። እነዚህን ቀነጫጭቤ በክፍል ሶስት ብዙ መረጃን ታገኙበታላችሁ የምላቸውን ሀሳቦች በክፍል ሶስት ላይ ይዤላችሁ እቀርባለሁ ማለት ነው። እንግዲህ የተዋህዶ ልጆች ኮሜንት በማድረግ ሀሳባችሁ እንድትሰጡኝ በድንግል ማርያም ፍቅር ጠይቃለሁ። እንግዲህ እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅልን። እንግዲህ በቀጣይ ክፍል እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።